ወንድሞቻችን ወይም የኢትዮጵያ ወንዶች እህቶቻችን ወይም ሴቶቻችን ተበላን። እንግዲህ የበዚህ ሰሞን ጦርነት ነው። የበዚህ ሰሞን የፍትህ ይገባናል ጥያቄ ነበረ። ተበልተዋል እንዴ? እውነትም እንዴት ነው? እውነት አላችሁ ትላላችሁ? እውነት አላችሁ ትላላችሁ? እንዴት ነው? በተለይ አረብ ሀገር ያሉ ወንዶችማ በበንጋሊዎች ላይ ጦርነት ከፍተዋል። ማለቴ በእነሱ ላይ ሰላማዊ ሰልፍ ሳይወጡ አይቀሩም። ሰላማዊ ሰልፍ ሳይወጡ አይቀሩም እና ጨረሱብን ያሉ ነው። ምንድነው ፓኪስታን ነው በንጋሊ የሚባሉት ወንዶች ማለት ነው። እና ሴቶቻችን ጨረሱብን እህቶቻችን እያሉ ሰላማዊ ሰልፍ ይወጡ ነው በቅርብ። ያው ያስፈቀዱ ነው አሉ። ፕሮሰስ ላይ ናቸው። ያስፈቀዱ እንደሆነ ነው እንግዲህ መረጃው የደረሰኝ። ያው ሰላማዊ ሰልፍ ሲወጡ ደግሞ የዛን ጊዜ መረጃ ወደ እናንተ የማመጣ ይሆናል ማለት ነው። ሀቢባ ሀቢባ አይዋ በስ ሶ ያላ ምስኪ ምስኪ አይዋ كده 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 بس لوك هير اسمايل اوكي لوك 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 هنا اول هنا 1 2 تمام صور يا بقى صور ابوسه عادي عادي بس حد لا اله الا الله شكل محمد رسول يلا بس عشان ما يلا የእውነት እባብ አያችሁ? እባብ ደግሞም ትልቅ እባብ ምን ትልቅ ትንሽ እባብ እባብ ነው። እንዲህ ጭራሽ አንገቴ ላይ ጠመጥ ስማሙል ድንፈስ ቅዱስ እንዴ! ኧረ በስመ አብ! የመጨረሻ ደፋር ናት ልጅቷ፣ የመጨረሻ ደፋር። እኔ በሆነ እርግጠኛ ነኝ ሞቻለሁ፣ ሞቻለሁ በቃ። ኧረ ምን አይነት ድፍረት ነው! ኧረ ምን አይነት ድፍረት ነው እንዴ! ያንቺን ያክል 0.5 ድፍረት በሰጠኝ ነው ያልኩ። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁ በለውላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች እንግዲህ ያው ሀገራችን ላይ የሚሆነውን መግለጽ በማልችለው ቋንቋ ያየነው ነው የሚሆነውን። ሁልጊዜ ሞት፣ ሁልጊዜ መገደል፣ ሁልጊዜ ጭፍጨፋ፣ ንጹሃኖች ምንም የማያውቁ ገበሬዎች፣ ህጻናት፣ እናቶች ማለት ነው። ያንን ሁሉ ያየነ የባስ በማልቀስ አይኔ ሊጠፋ ነው እና አንዳንዴ ይፈራለሁ ታውቃላችሁ። እኔ በተፈጥሮ የመነጽር መልበስ አልወድም እና አይኔ አንድ ነገር ቢሆን አይኔ ብታመም የሆነ ነገር ቢሆን ምንድን ነው መሆነው ብዬ አስባለሁ። እና እንደዚህ ክፉ ነገሮችን እንደዚህ የሚያሳዝኑ ቪዲዮዎችን አይቻ ለማልቀስ እኔ ፈጽሞ አልችልም። የሚያስቁ ነገሮችንም ደግሞ አይቻ ለመሳቅ አልችልም። ይህን ሁለቱም የተሰጠኝ የእግዚአብሔር ስጦታ ነው እና ብዙዎቻችሁ ተያይነሽ ተያይነሽ እንዲህ አንቺ ልጅ ግን ኧረ ተያይነሽ ኧረ ተያይነሽን ትሉኛላችሁ። አመሰግናለሁ ተቀብያለሁ፣ ግን ምንም ማድረግ አልችልም፣ አያስችለኝም ማለት ነው። ይህንን የሚያሳዝን ነገሮችን አይቼ አለማልቀስ እኔ ፈጽሞ አልችልም። በጣም የሚያስቁ ነገሮችን አይቼ ደግሞ አለመሳቅም አልችልም። ሁለቱም የተሰጡ ስጦታዎች ናቸው እና እንደዚህ ዘና የሚያደርጉ የሚያስቁ ቪዲዮዎችን ከሰራው ከአንድ ወር አለፈኝ። ከዛ በቃ ምንድን ነው ማድረግ ያለብኝ? እነዚህ ነገሮችን መስራት አለብኝ ራሴንም በቃ ከዛ ሁሉ ጭንቀት ከዛ ሁሉ ለቅሶ ለማውጣት ብዬ አሰብኩና ዛሬ ፈታ የሚያደርጉ ቪዲዮዎቹ እናንተ ይዤ መጣሁ ማለት ነው። እና ዛሬ የሚያስቁ ፈታ የሚያደርጉ እንዲሁም ደግሞ ቁም ነገር ያላቸው የሚያስተምሩ ቪዲዮዎችንም ወደ እናንተ ይዤ ቀርብ ያለ ማለት ነው። እስከ ቪዲዮ ፍጻሜ አብረን እንቆይ። ኧረ ተውኝ። ከፍዬ ቢወጣ ይሻላል። የእውነት ግን እንደዚህ ተቀብተው ወይም ደግሞ እንደዚህ ተጠቅመው ለቀረጻ ነው ማለት እንደዚህ ለፈን ለቪዲዮ ነው ለቀረጻ ነው ነው ወይንስ የእውነትም እንደዚህ ብለው በቃ እኔ የእውነት እኔ አልገባኝም። ሰው ሁሉ ከብዷል።
تحياتي أهل إثيوبيا أهل الحبشة، أنتم فوق الناس وفوق العالم، أنتم فوق. يعني بس لو كنتم تعرفوني كلمة عن إثيوبيا كنت راح أحييكم فيها. أنت عاشرت إثيوبيا قبل كذا؟ اشتغلت معهم. اشتغلت مع أهل إثيوبيا؟ كيف هم كويسين الحمد لله؟ ناس بتقدر تعيش معهم، ناس يعني فهم العيشة صح. والله إثيوبيا أنتم فوق الرأس، فوق الرأس حبايب قلبي. እሺ ይሄን አረብ ያለውን ሰምታችኋል ኢትዮጵያ እናንተ ፎቅ ራስ ነው ያለ ነው ያ ለኛ ያለውን ክብር ለኛ ያለውን ፍቅር ለኛ ያለውን አድናቆት ነው እንግዲህ የሰጠ ማለት ነውና ይሄን አረብ ነው በጣም ኢትዮጵያኖችን ይወዳል ኢትዮጵያን ይወዳል ሀበሻ የሚለው አህለን ሀበሻ ኢላለ አህለን ሀበሻ አህለን ፊክ ሞጁድ ሀበሻ ኤኒዌይ በጣም ኢትዮጵያን ይወዳል ይሄ ልጅ ማለት ነውና ቴንክ ዩ እናመሰግናለን ሽክራን እኛ አርስ በራሳችን سنባላ ማለት ነው እኛ አርስ በራሳችን سنባላ የውጭ ሀገር ዜጎች ግን እንደዚህ ኢትዮጵያን ህዝብና ኢትዮጵያን ሲወዱ ሀበሻን ሲወዱ አይገርማችሁ አይገርምም አትገረምም ብሏል ለኛም ፍቅሩን ሰጠነስኪ አርስ በራሳችን እየተጋጨን እየተባላን በጎጥ በብሔር እየተከፋፈልን ነው እስኪ አንተ ታላቁ ሀያል ጌታ አንድ አድርገን የሰው ልጅ 330 አመት ይቀመጣል እንዴ በህይወት የሰው ልጅ 330 አመት በህይወት ይቀመጣል ይሄንን ቪዲዮ ይዩት እኔ ግን አላመንኩም شباب مثل ما سمعت هاي المرأة عمرها 330 سنة يعني الفراطة تبع عمرها أكبر مني أنا بحبكم كتير سمعتوا يا لون يتشنات دموها 330 عمت هانو 330 عمت هانو يالي ناقرال هندي 330 عمت يميكو يجي سوال من الوقت 130 ريون يتشدال من الوقت 150 ከዛ በላይ ግን በህይወት የሚቆይ ሰው አለ? እኔ አላምንም። እኔ አላምንም። እናንተ ስንዴት አያችሁ ይሄን ነገር? የኔ ፍቅር what? ጀሮዬ ነው ወይስ የኔ ፍቅር የሚል ድምጽ ሰማው መሰለኝ? ጀሮዬ ነው? ነው ወይስ እሱ ነው ያለው? እስኪ እንስማ። ሆ የኔ ፍቅር اشتقت ضمك اشتقت شمك اشتقت بوسك بوسي على تمك كان بدي تضلي بحياتي وامك تصير حماتي بس انت شو عملتي يا وش هتام تركتيني انا وذكرياتي فكر يلم فكر يلم عندي يعني فكر بلا ما تشرش علينا تتعوت بنا الله عندي فكر يلم الله الله باك عندي ما ننتا موين يالله هو يا راسون يا فكر فكر يلم يلنا عندي عن سماها جرو يلم هو እንዶሽ ከተዋወቁ በኋላ ሴክስ ካደረጉ ለምን ያህል ጊዜ መቆየት አለባቸው? ሴክስ ሳያደርጉ ለምን ያህል ጊዜ መቆየት አለባቸው? እንዶሽ ከተዋወቁ በኋላ? አዎ። ታስቡ። ከተዋወቁ በኋላ? ጠላ ቆንጆ ነው። ጠላ ቆንጆ። እንዴ? ቆንጆ ጠላ። እንዴ? አትመልስም እንዴ? አረ ማንደኝ። ትቀልጃለሽ እንዴ? ያበደ ጠላ አይደል እንዴ? አይገርምም ጊዜው? ሴቶች ሳይፍሩ ወንድም ያፍርበት ጊዜ? ጥያቄውን መመለስ አልፈለገምም። ደንግጦ አለ ማለት ነው ስጠይቀውና ጠላ ቆንጆ ነው አትመልስም አረም ቦታ ይሏል አረም ምን አገባይ ይሏል። አይ ጊዜ ኦኬ አሁን ቁም ነገር በደንብ ይዩት በደንብ አዳምጡ ባካችሁን ጥንቃቄ አድርጉ በዚህ ቪዲዮ ላይ አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ የስደት ጓደኞቼ እንዲናችሁ ደዋናችሁ አልሐምዱሊላህ እኔ ከሁሉ አሪፍ ነው እና ዛሬ ባጋጣሚ ባትመጡት ማጃንትን ብዬ እንደዚህ ስነካከው ዩቲዩብ ላይ አይርቼ እኔ ጡት ማጃንት ስነካቸው እንደዚህ ውሃ ነገር አገኘሁባቸው ማለት ነው ዩቲዩብ ወላሂ ጉድ ማለት ነው እና ሁላችሁም ስትጠቀሙ ጡት ማጃንታችሁ ፈትሻችሁ እንትን በሉ ወደ ካንሰር ምናምን ይቀይራል አሉ እና ራሳችሁን ጠብቁ ማለት ነው ሹፉ ምን አይነት እንደሆነ ውሃ ነገር ነው እጄ ራሱ ካንሰር እንዳያስይዘኝ ማለት ነው እና ይህ ሀይቃ እና ሁላችሁም ራሳችሁን ጠብቁ ጡት ማጃንቶቻችሁ ፈትሹ ማለት ነው እና አላህ ይጠብቀን ሁላችንም እና ሰበብ ማድረግ ደግሞ ግድ ነው እና ያየሁት ላካፍላችሁ ብዬ ነው ሰማኩም እና አመሰግናለን ስለ መልካም ሀሳብሽ እና ይሄንን ሸርስ ላደረግሽን እውነቷን ነው ይሄ አልፎ አልፎ ብዙ ሰዎች አገኛሉ እኔ አጋጥሞኝ አያውቅም ለነገሩ በጣም ወፍራም የሆነ ወይም ደግሞ እንደዚህ አይነት ገዝቼም ለብሼም አላውቅም ግን ስሱ ላይ የለም
ስስ በጣም ስስ የሆኑ ስፖንጅ ኑራቹ አይኑራቹ የማያስታውቁት እንኳን እዛ ላይ የለም። ግን እንደዚህ ወፈር ያለ ስፖንጅ ከፍ ያለ የጡት ማሰሪያዎች ወይንም ማሳጃዎች የምትገዙና የምትለብሱ ሴቶች ግን ጥንቃቄ ማድረግ አለባችሁ ማለት ነው። መጀመሪያ ማየት አለባችሁ፣ መፈተሽ አለባችሁ። እንደዚህ አይነት የሆነ ዘይት አትሉት ምናምን አትሉት ውስጡ ያሉ ነገሮች እነዚህ መርዛማ ነገሮች ናቸው። ስለዚህ እነዚህ ደግሞ በስተት እንኳን ቢፈሱና ወደ እናንተ ጦታችሁ ጋር ግንኙነት ጦታችሁ ጋር ኮንታክት ቢኖረው ካንሰርም የተለያዩ በሽታዎች ያመጡባችኋል ማለት ነው። ስለዚህ ጥንቃቄ አድርጉ ባካችሁ። ካንሰር ደግሞ ምን አይነት አሰቃቂና ክፉ በሽታ እንደሆነ ሁላችሁም ታውቃላችሁ። ስለዚህ ተጠንቀቁ፣ ጥንቃቄ አድርጉ። ኦኬ፣ በቀጣይ የሰሞኑ መነጋገሪያ የሆነው እንግዲህ ባንጋሊ ነው፣ ባንግላዴሽ ነው፣ ፓኪስታን ነው ምናምን አላውቅም ብቻ የኢትዮጵያ ሴቶች ፈጇቸው፣ አረብ ሀገር ያሉ ሴቶችን ፈጇቸው እያሉ እነሱ ደግሞ በጣም የሚያስቀይም ቪዲዮ ራሱ ነው። አንድ ቪዲዮ ተልኮልኝ እኔ ማመን አልቻልኩም ማለት ነው። እርግጠኛ ነኝ በድብቅ የተቀረጹት መሆን አለበት እንጂ እሷ ያወቀች ይሄን ቪዲዮ እንደማይቀረጹት አይም ሹር 100% እርግጠኛ ሁኜ ነው የምናገረው ማለት ነው። 100% እርግጠኛ ሁኜ ነው። አስቡት ያንን ቪዲዮ ቤተሰብ ቢያይኮ ይቺ ሴት መቼም እርግጠኛ ነኝ ቤተሰቦቿን አይን ማየት አትችልም። ራሳችሁ እንድታጠፉ የሚያደርጋችሁ ቪዲዮ ነው እና በጣም በጣም ዘግነኖኝ እኔ በስማም ወልዱ ብዬ በጣም እኔ ማመን ራሱ አልቻልኩም ማለት ነው። ባንጋሊ ነው ይሁን ፓኪስታን ይሁን አይ ዶንት ኖ ከሁለቱ አንዱ ነው ነጣ ያለ ነው። ባንጋሊ ይሁን አላውቅም፣ ፓኪስታን ይሁን አላውቅም፣ ከሁለቱ አንዱ ነው። እሷ ደግሞ ኢትዮጵያዊ ነች ማለት ነው። ልብስ ለብሰው ደግሞ እነሱ ጋር የተላላሱም የተሳሳሙም ምን ያሉም ደግሞ ቪዲዮም እናያለን ፎቶም እናያለን እና በጣም በርካታ ወንዶች ሴቶችም በቲክቶክ እየሰሩባቸው ነበረ። በጣም ወጣ ያሉም አሉ። እነሱን ማሳየት አልፈልግም። እንዲሁ ግን ጀስት እንደ ኢትዮጵያዊነቴ እንደ ሴት እንደመሆኔ የሚሰማኝን ነገር ለመናገር ነው ማለት ነው። እንደምታዩት ነው እዚህ ጋር በቁጥር 1 2 3 ብሎ አስቀምጧቸዋል። የውጭ ሀገር ዜጎች ያገቡ በተለይ ደግሞ አረብ ሀገር ከባንጋሊዎች ጋር ከፓኪስታኖች ጋር የሚጨማለቁ ምናምን ነገር አሰደቡን ርካሽ ደግሞ ምናምን እያሉ እንዲሁም ደግሞ አንዲት ሴት አሁን ከዛ አውጥቶ አግብቷታል ማለት ነው። አግብታለች ማለቴ አንቺ የባንጋሊ ትራፊ አንቺ ምናምን ሲሏት የነበረ እሷን ማውጣት አልፈልግም፣ ማሳየትም አልፈልግም። ምክንያቱም ያን ነገር ኦልሬዲ ተዘግቷል። ያን ፋይል የበፊት የነበራት ህይወት ነው። አሁን አግብታለች እና በነገራችን ላይ ልጁን ሳላመሰግነውና ሳላደንቀው አላልፍም። ምንም ሃይማኖቷን ቀይሮ ቢሆንም ያገባት ግን ወደ ጥሩ መስመር እንድትሄድ አድርጓታል ማለት ነው አሁን። ስለዚህ ከመጥፎ ነገር አውጥቶ ጥሩ ነገርም ጥሩ መንገድ ሲያሳያችሁም ደግሞ ሰው ጥሩ ነገር ነውና ያው ተባረክላለሁ። በዚህ አጋጣሚ እንግዲህ የምታውቋቸው ታውቋቸዋላችሁ እና እዚህ ጋር ማሳየት አልፈልግምም አልወድምም ነው እና እለቴ ምናልባት በችግር ውስጥ ነው ሊሆን ይችላለኝ። ምናልባት ሰው ሳይኖራቸው የሚያውቁት ሰው ሳይኖራቸው ሊጠፉ ይችላሉ እነዚህ ልጆች ከሚሰሩበት ቤት በጣም ተቸግረው ደሞዝ የማይሰጣቸው ሆኖ ሰዎች ሴትዮዋ በጣም መጥፎ ሆና ሊጠፉ ይችላሉ። አንዳንድ ልጆች እንደዛ ነው የሚያደርጉት እና በዛ አጋጣሚ ደግሞ እነዚህ ደግሞ ጠብቀው ነው በቃ በተለይ ኢትዮጵያውያን ሰራተኛ እንደዚህ የሚጠፉትን ምናምን ጠብቀው ነው መጠቀሚያ የሚያደርጓቸው ማለት ነው። እና በዛም ሁኔታ ሊሆን ይችላለኝ እነዚህ ቶቻችን እንደዚህ የተደረጉ ያሉት እና መጀመሪያ ይሄንን ሳስባችሁበታል ወይ የሚለውን መጠየቅ እፈልጋለሁ። ሲቀጥል ደግሞ እውነት የሴቶች ብቻ ችግር ነው ወይ? የሴቶች ብቻ ችግር ነው ወይ? የኢትዮጵያ ወንዶችም እኮ ችግር አለባቸው። ይሄን ስል ግን እኔ እውነቱን ለመናገር በዓለም ላይ የኢትዮጵያ ወንድ የሌለው ሆኖ እነሱ ብቻ ቢቀሩ ራሱ እኔ አይደለም ማግባት ይቅርና እውነት ከነሱ ጋር እንኳን እንጃ እኔ ሳስበው ራሱ ይቀፈኛል ማለት ነው። እና የራሴን እንትን እየተናገርኩ እንዳለ ግን በችግር ሁኔታ ሆኖ ሊሆን ይችላል እነዚህ ቶቻችን በዚህ ሁኔታ ውስጥ የገቡት ብዬ አሰብኩ ማለት ነው። ሲቀጥል ደግሞ እውነት እናንተስ ችግር የለባችሁም ወይ? እውነት የኢትዮጵያ ወንዶች ስንቶቹ ናቸው ልባችሁን የሰበራችኋቸው? ስንቶቹ ናቸው የተጫወታችሁባቸው? ስንቶቹ ናቸው ለብር ብላችሁ ቀርባችሁ መጨረሻ ላይ እናንተስ በጣም የሚያስቀያሚ ቪዲዮ ይዛችሁባቸው እንዳላወጣብሽ በሶሻል ሚዲያ እንዳላወጡ እያላችሁ ህይወታችሁን የምታበላችሁ ስንት ወንዶች አላችሁ? እውነት ለመናገር የእናንተንስ ማን ይናገርላችሁ? ስንት ነገር ነው የምናውቀው፣ ስንት ቪዲዮ ይህ ሁሉ በአይናችን እያየነ ነው። እውነት የእነሱ ብቻ ጥፋት ነው ወይ? እውነት የእነሱ ብቻ ጥፋት ነው ወይ? ይህንን ለእናንተንም ጠይቃችሁ ማለት ነው። ስለዚህ ከአስር የማይበልጡ ሴቶች ባደረጉት የአረብ ሀገር ሴቶች የባንጋሊ ትራፎች የእነዚህ ትራፎች እያላችሁ ስም የምታጠፉ እውነት ይህን ታገቢ ነው ወይ? እውነት አግባብ ነው ወይ? አንገታቸውን ደፍተው ኢጃዛ አንድ ቀን ሳይወጡ
10 አመት 5 አመት 9 6 አመት ተቀምጠው አንድ ቀን ሳይወጡ ወደ ኢትዮጵያ የሚገቡ በጣም በጣም በርካታ ከ80% የሚሆኑ ኢትዮጵያውያን ሴቶች አረብ ሀገር የመጡ እንዳሉ ታቃላችሁ? እነሱ ውስጥ ሀሳብ የተደረገበት ነው ወይ? ለምንድን ነው ከ10 ከ15 በላይ በማይበልጡ ሴቶች ባደረጉት ሁሉም የአረብ ሀገር ሴት እየተባለ በጅምላ የሚሰደበውና የሚወቀሰው? እስከ መቼ ድረስ ነው ይሄንን ድድብና አስተሳሰባችን የምንቀይረው? እስከ መቼ ድረስ ነው ሰዎችን በአንድ መነጽር ከማየት የምንቆጠበው? ወይም ደግሞ እስከ መቼ ድረስ ነው የአስተሳሰብ አድማሳችን የሚያድገው? መቼ ነው የሚያድገው? አስተሳሰብ አድማሳችን መቼ ነው የሚሰፋው? መቼ ነው የሚያድገው? ይሄንን ለእናንተም ጥያቄ እና እባካችሁን ሴቶችን በተቻላችሁ አቅም እንደዚህ አይነት ራሳችሁን የሚያዋርድ እንደዚህ አይነት ኢትዮጵያዊነታችሁን የሚያጎድፍ ነገሮችን አትፈጽሙ። ሲቀጥ ደግሞ ወንዶችም ደግሞ ተስተካከሉ። እናንተ ባቶቻችን በሴቶች ላይ ግፍ አትፈጽሙባቸው ኖሮ ወደ ሌላ ባል ሄዱ ነበር። ስለዚህ ከእናንተም ችግር አለ፣ ከእናንተም ስተት አለ፣ ከሴቶችም ከኛም ስተት አለ፣ ከሁሉም ስተት አለ። የሰው ልጅ ነው የማይሳሳት የለም። ከብረት ዝገት ከሰው ስተት ተብሏል። ይሄንን የምናገረው ብዙ ሰዎች ለኔ ስለምትልኩልኝ ነው። እያዘናችሁም እየሳቃችሁም እየተማራራችሁም የምትልኩልኝ እያሽሟጠጣችሁም የምትልኩልኝ አላችሁ። ታዲያ እኔ ምን ላድርግ አክስቴ? እኔ ምን ላድርግ? ደግሞም አይመለከተኝም። እኔ ምን አገባኝ? ግን ከጥያቄ መብዛት የተነሳ ያለውን ነገር እንድትናገር ያለው ማለት ነው። እና ይሄ ነው ያለው ነገር። ሌላ ምንም ነገር አይደለም።